سلام إنس بين عندي كرمات شو بين عندي كان عليك كاتوتش عندي ناتشولين على زابير مسكن زاري عندي نجارجي لاتش ما تشالون يا شنكورت يا زابور تريتمنت نجي لاتش ما تاوت مثلا جاي من دنا هولت شنكورت هولت مانكيا أوليفا أويل يا شنكورتون يفتح عبة شنكورت ما تنبت ما تلا يا وان فيتنا ماسكة متبتك عندي هو اتشي مرج اخسر اللي جاي عندك اتشي مرج اكل لا تشاتشو ما عرفنا من تتكاملاتو بجاتشو بتتم تتكامل تلاتو شن كنت تريتمنتو ما عرفنا جن بمرج بتتكامو سبيشالي بتعم تمرجنو ازي يو كيلا تاي كاتشو مال ايه ليه تعلمنا شو لاتشو ويلكن سنة لا باوند لاند لا تلك ايو باوند لاند تلك على باوند لاند لا تنشو دمو ويلكن سنة لا ما عرفنا ايه لاش كنت تريتمنتوش ለአንዳንድ ትሪትመንቶች ይሄንን ነው የምጠቀመው፣ እንደ በስፕሬ ቦክስ ነው የምጠቀመው ማለት ነው። በጣም ይሄ በጣም ጥሩ ዘዴ እና ቀላል ዘዴ ነው ለመቀባት። ያው ልጄን ስቀባት ደግሞ አሳያችኋለሁ ማለት ነው። እና የሽንኩርት ትሪትመንት አሁን የምሰራው ሽንኩርት የታወቀ ነው ያለው ውስጡ ያሉ ነገሮች፣ ያው አይረን አለው፣ ማግኒዚየም አለው፣ የተለያዩ ለጸጉር አስፈላጊ የሆኑ ነገሮች አሉት። በብዛት ለጸጉር አንጠቀመውም ነበር፣ አሁን ግን በደንብ እየታወቀ መጥቷል። ስፔሻሊ ደግሞ ለልጆቼ አንዷ ልጄ በጣም ኤክዚማ አለባት ጸጉሯ ላይ። ኤክዚማ ማለት ጸጉር ላይ የሚወጣ እንደ ፎሮፎር ነገር ነው። ህጻናቶችን በጣም ይበላቸዋል እና ደግሞ ጸጉራቸውን ይቆራርጣል። የተለያየ ሰውነት አካላቸው ላይ ነው የሚወጣው እና እሱ ስላለባት ለእሷ ተጠቅሜው ጥሩ ለውጥ ስላየሁበት ነው። እና ደግሞ በኤክዚማ የሌለባቸው ልጆች ደግሞ ለፎሮፎር ደግሞ በዚህ በኦሊቫ ብንጠቀመው ፎርፎር ለፎርፎር እንደ መድኃኒትም ጭምር ነው። ለህፃናት ከሆነ በወር አንድ ጊዜ እንጠቀመው። ወደ ስራ ይሄድ ማለት ነው። አመሰግናለሁ። ልጮ ከትቶ ተመልሼ ይመጣለሁ። ያው ተመልሼ ይመጥቻለሁ። ሽንኩርት ነው ደምጥ እንዲያመስል ትንሽ ሳንስ አድርገዋለሁ። በቡና ምርጫ ስለሚፈጨው ማለት ነው። ተመልሼ መፍጫው ትጨምራለሁ ማለት ነው። ያው እንደምትመለከቱት ነው ሽንኩርቱ። ይሄን መፍጫ መጠቀምበት ምክንያት የሽንኩርት መፍጫ የቡና መፍጫ መጠቀምበት ጥቅቅ አርጎ ስለሚፈጭልኝ ማለት ነው። ተመልሼ ልምጣ። ያው እንደምትመለከቱት የሽንኩርቱ ኦይል እንትኑ ጁስ እየወጣልኛ ማለት ነው። በደንብ አርጎ ጸጉራችን ስስ ከሆነ አንድ ይበቃናል። ያው ጸጉራችን ወፍራም ከሆነ ግን ሁለት እናድርገው። በደንብ አድርገን እንድንቀባው ማለት ነው ጸጉራችን። ተመልሼ እመጣለሁ። ያው እንደምትመለከቱት የሽንኩርት ጁስ ደርሷል ማለት ነው። ምን አደርጋለሁ? ኦሊቫ ኦይል አደርግበታለሁ። ሁለት ማንኪያ ኦሊቫ ኦይል አደረግበታለሁ። ከዛ አቀላቅለዋለሁ ማለት ነው። ከዛ እዚህ ላይ ገለብጠዋለሁ። ለምንድን ወደ እዛች ወደ ቦትሏ ለመገልበጥ እንዲያመችኝ ማለት ነው። ወደ ስፕሬይ ቦክሱ ማለት ነው። ከዛ ያርገ የሽንኩርት ትሪትመንት ማለት ነው። ልጄን እየቀባሁ አሳይቻችኋለሁ። ጭንቅላታቸው ቆዳውን እንዲያገኝ ማለት ነው። እታይ ፍቺ እንደሰጣ ግሪስ ያቃጠላል ሽንኩርት ትንሽ እና ከልጆቹ ትንሽ ይከብዳል። ግን ቆዳቸውን የስር የስሩ ይሄ ሴላቸውን እንዲነቃቃ ያደርገዋል፣ የጭንቅላታቸውን ማለት ነው።
እቺ ደግሞ በጣም ቀላል ዘዴ ናት። እንግዲህ ስናደርግ ይሄንን እንኳን ራሱ መንካውን ካጣም ማለት ነው የ የመስታወት መጥረጊያ ስፕሬዎች ይሉ መስታወት እንደርግባቸው የነሱ የመስታወት ሞሉ ያስፕሬዎች ማለት ነው። የነሱ ንቃ በደንብ አድርገን ዘስተን በኦሞ እና በበረኪና ምናምን አድርገን አጥበን መንደስ መጠቀም እንችላለን። አገር ቤት ኢትዮጵያ ያለው እንደሱ ነበር ነው የሚጠቀሙት። ያው እዚህ ከመጣ በኋላ ይሄ ቀላል ነው ለማግኘት እንደዚህ ለጸጉራቸው ማለት ነው። እዚህ ሾፕ ላይ ጠፋም ሾፕ ላይ አለ እንጂ ኢትዮጵያ ያለው የምጠቀመው ያው እንደዚህ ስፕሬ ቦክስ ተጠቀም በሱ ነበር በመስታወት ሞሉ ያው የለም በሱ ነው የምጠቀም የነበረው ማለት ነው። ምንጣፍ ማለት ነው ሁሊት አይዞታ። አሁን እናም ታንገሪያ አማርኛ ትነግሪ ለምን ሳይ ፎር ለ የኔ ለጸጉሬ የኔ ለጸጉሬ የኔ ለጸጉሬ እናም እኔ እናትን አርገም አረገሽ ጎበዝ። እሺ እናቴ ለኔ ጸጉሬ እያረገችልኝ ነው ለጸጉሬ አረገችኝ። እኔ ደግሞ እናቴን አላስቸግርም ያቸው እኔ ደግሞ እናቴ አስቸገራል እኔ አስቸጋሪ አይደለም ጎበዝ እኔ ጎበዝ ነኝ እናቴ እኔ ጎበዝ ነኝ እናቴ እኔ ሰላም ነው ማለት ነው። ይሄ ለትልቅም ሰው ራሱ በእንደዚህ መጠቀም እንታስጠግዱት ቡልሽ ማለት ነው። እንደዚህ አርገን መጠቀም ይችላል። በጣም ያ ይሄ ራሱ አያቃጥላቸውም እና ከታጠቅ ስናጥባቸው በሻምፖ አርገን በኮንዲሽነር እናጥባቸውና በጣም ሽታው እንዲሄድልን ማለት ነው። መጠቀም አለበት ዲፕ ኮንዲሽነር እንጠቀም በዚህ ሰዓት። እኔ አሁን ቦራ እንደ ማረግላቸው እንደዚህ ሽንኩርት ማለት ነው ሽንኩርት ማረግበት ሰዓት ዲፕ ኮንዲሽነር እጠቀማለሁ። ለምንድን ለሽታው ቆንጆ ነው፣ ለሽታው ያጠፋዋል። ለጸጉር ደግሞ ያው ዲፕ ኮንዲሽነር የታወቀ ነው ጠቀሜታው። እስኪ አሁን ደግሞ ቪዲዮ ሰራለሁ ስኪፕ ስለ ዲፕ ኮንዲሽነር ማለት ነው ጠቀሜታውን እነግራችኋለሁ። ምን አይነት ለልጆች ራሱ የሚሆነው ብራንድ ለኛ ለሀበሻ ለኤርትራ ያለ ልጆች የሚሆነውን ሻምፖና ኮንዲሽነር ራሱ እኔ ማቆም ብራንድ አስገባላችኋለሁ። ያው በቃሌ መሰረት እየተገኘ ነው ማለት ነው። ብዙ ነገሮች ላይ ቆይ thank you for watching my videos today, but before my teeth fell out.